ከተማና ከተሜነት በፍጥነት እያደገባት የምትገኘው አፍሪካ ከተሞቿ የሚመሩበትንና ለዜጎቿ ምቹ የሚሆንበትን መንገድ ማማተር ከጀመረች ሰነባብታለች ከከተማ መስፋትና ምቹነት ጋር በተገናኘ የሚገጥሙ ችግሮችን ለመፍታት የአህጉሪቱን መሪዎች በአንድ መድረክ ማሰባሰብና ማወያየት ግድ መሆኑን ያመነበት የአፍሪካ ህብረትም የአፍሪካ ከተሞች ፎረምን ከሁለት ዓመታት በፊት በግብፅ ካይሮ መስርቷል የህብረቱ አጀንዳ 263 አንድ አካል የሆነውና በአባል ሀገራቱ ይሁንታ የተመሰረተው ይህ የአፍሪካ ከተሞች ፎረምም ከተመሰረተ ከሁለት ዓመታት በኋላ የመጀመሪያውን ጉባኤ በአፍሪካ ህብረት መጫዋ አዲስ አበባ ማካሄድ ጀምሯል በአዲስ አበባ የተጀመረው ና ለሶስት ቀናት የሚካሄደው የአፍሪካ ከተሞች ፎረም በአፍሪካ እያደገ ያለው ከተሜነትና ና ፈተናዎቹን በተመለከተ የአፍሪካ ከተማ መሪዎችን አለም አቀፍ ተቋማት ኃላፊዎችንና ሌሎች ባልደረሻ አካላትን በአንድ መድረክም አሰባስበዋል በፎረሙ መክፈቻ ላይ ንግግር ያደረጉት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነ አፍሪካውያን የከተማ መሪዎች እንዲመሰባሰባቸው የአፍሪካን መጻኤ ጊዜ ቅርጽ ለማስያዝ የሚያግዝ የከተማ አጀንዳ ለማቅረብ ና ተግባራዊ ለማድረግ ትልቅ አጋጣሚ ነው ብለዋል This To demonstrate and implement the urban agendas that will shape Africa's future. ይህ መሰባሰብ የአፍሪካ መጻይ ጊዜ ቅርጽ የሚያስይዝ የከተማ አጀንዳ ለማቅረብ ና ተግባራዊ ለማድረግ ጠቃሚ አጋጣሚ ሰጥቶናል ከዚህ ባለፈ ይኸው መድረክ በአጉሪቱ ያሉ ችግሮችን ለመፍታት እንዲቻል ለመማር መልካም ተሞክሮችን ለመጋራት ና መፍትሄ ሀሳቦች ላይ ለመተባበር የሚረዳ ነው ይህ መድረክ ለአፍሪካ ከተሞች መጻኢ ጊዜም አጋርነትን የምንመሰረትበት ትስስርን የምናጠናክርበት ና የጋራ የምናጸናበትም ጭምር ነው ስኬታችን አብሮ በመስራት ችሎታችን የሚለካ ይሆናል ጥንካሪያችን ከፍ ማድረግ ና ለአጀንዳ 263 ምሮች ቁርጠኛ

ከአጉሪቱ ፍላጎት ጋር የሚስማማና ከጊዜው ጋር አብሮ የሚሄድ ፖለቲካዊ ስትራቴጂ ያስፈልገናል ያሉት ምክትል ጠቅላይ ሚኒስትሩን ኢትዮጵያ አህጉራዊ ጋራ ፍላጎቶች እንዲሳኩ የማያወላዳ አቋም እንዳላትም ተናግሯል ፖለቲካል ስትራቴጂስ ዛት ሪዞኔት ዊዝ አወር ኮንቲኔንታል አስፓይሬሽን ከአጉራችን ፍላጎት ጋር የሚስማማ ና ከጊዜው ጋር አብሮ የሚሄድ ፖለቲካዊ ስትራቴጂ ያስፈልገናል የበለጠ የበለጸገች ለመገንባት የጋራ ጥንካሬን መላበስም ይኖርብናል ኢትዮጵያ ባላት ሰፊ ታሪክና ዲፕሎማሲያዊ ቁርጠኝነት አጉራዊ የጋራ ፍላጎቶቻችን እንዲሳኩ የማያወላዳ አቋም አላት ለአካባቢያዊ ትብብር ያለን ቁርጠኝነትም ክፍፍልን ለማስቀረት እንዲሁም የበለጸገች ና የተጠናከረች አፍሪካን ለማጽናት ያለንን መስጠት የሚያሳይ ነው ስ ኮርስ ቱ ኦቨርካሚንግ and fostering a unified prosperous africa የከተማነትን አጀንዳ እውን ለማድረግ ውጤታማ የሀብት አሰባሰብ የፋይናንስ እቅድና የገቢ አሰባሰብ ቁልፍ ተግባር መሆኑን ያብራሩት አቶ ተመስገን ጥሩነ የአፍሪካ መጽያ ጊዜ በእጃችን ነውን ብለዋለ የአፍሪካ መጻኤ ጊዜም በእጃችን ይገኛል ዛሬ የምንወስነው ጊዜም የነገ ከተሞቻችንን ቅርስ የሚያስይዝ ነው አመራራችን በማያወላዳ የፖለቲካ ቁርጠኝነት ሊጠናክር ይገባል የሰለጠኔ ሰው ኃይል በማልማትና ና የተሻለ ፖሊሲ ማዕቀፍ በመቅረጽ የተቋሞቻችንን አቅም ማሳደግ ይኖርብናል የከተማ አጀንዳ አጀንዳንውም ለማድረግ ውጤታማ የሀብት አሰባሰብ የፋይናንስ እቅድና የገቢ አሰባሰብም ቁልፍ ተግባር ነው ፋይናንሽል ፕላኒንግ ንድ ኢንሃንሲንግ ሬቨኒው አር ኪ ቱ አድቫንሲንግ በአፍሪካ የከተሞች እድገት ላይ ፈተና የጋርጡትን እንደ መሰረተ ልማት አቅርቦት እጥረትና የአየር ንብረት ለውጥ ያሉ ችግሮችን ለመፍታት አካታችና ፈጠራ የታከለበት አዲስ እይታና ስትራቴጂ የትግብራ ያስፈልጋል ሲሉም ምክትል ጠቅላይ ሚኒስትሩ ገልጿል ኢንአዲኩዌት ኢንፍራስትራክቸር ሃውሲንግ ሾርቴጅ ዛሬ ላይ በርካታ ችግሮችን እየተጋፈጥ ነው በቂ የሆነ መሰረተ ልማት አለመኖር የቤት አቅርቦት እጥረት ስርአጥነት የአካባቢ መራቆትናም የአየር ንብረት ተጽዕኖ እነዚህ ችግሮችም ፈታኝና ውስብስብ ናቸው እነዚሁ ችግሮች አካታችና ፈጠራ የታከለበት አዲስ እይታና ስትራቴጂዊ ትግበራን ይፈልጋሉ አዳዲስ ቴክኖሎጂዎችን መቀበል ዘላቂ ና ፈጠራ የታከለባቸው መፍትዎች እውን ማድረግ በኢኮኖሚ የተነቃቁ ከተሞች ብቻ ሳይሆን ዘላቂነት ያለው አካባቢና አጉሪያዊ ትስስርን ለማምጣትም የሚረ